የኢትዮጵያ አየር መንገድ በአፍሪካ ያሉትን የጭነት መዳረሻዎች ብዛት ወደ አምስት ከፍ ያደረገ አዲስ የጭነት በረራ አገልግሎት ወደ ካዛብላንካ ሞሮኮ መጀመሩን አስታወቀ አዲሱን በረራ አስመልክቶ የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ መስፍን ጣሰው ይህ አዲስ የጭነት በረራ አገልግሎት የሰሜን አፍሪካን የመግሪብ ቀጠና ወደ ዓለም አቀፉ የጭነት አገልግሎት መዳረሻዎቻችንን ያካተተ በመሆኑ አዲስ ምዕራፍ የከፈተ ሆኗል ብለዋል ስራ አስፈጻሚው ወደ ካዛብላንካ የተጀመረው የጭነት በረራ ብዘመናዊና ከአንድ መቶ ቶን በላይ የመሸከም አቅም ባለው ቦይንግ 777 መቶ ኤፍ የዕቃ ጭነት አውሮፕላን የሚደረግ ይሆናል ነው ያሉት ይህ የጭነት በረራ አገልግሎት መጀመሩ አየር መንገዱ በዕቃ ጭነት አገልግሎት ዘርፍ አስተማማኝና ቀልጣፋ አገልግሎት ለማቅረብ ያለውን ቁርጠኝነት የሚያረጋግጥ መሆኑን የአየር መንገድ ዋና ስራ አስፈጻሜ አቶ መስፍን ገልጸዋል